سلام تنهي ستلنجي تو دداشو دبيتنيا تيو بيت ساوو چندامن کو ياجو يه عدا ديسنا وك تاوي هونو مر رجاو چن ودنان تبت كسو بامار رسمي تاوي كوو بيتنيا تيو بنو لچانالا چن عديس يونا چو ساووش سبسكرايب بامارك بيتا سابي هونو اندیوم دگمو عدا ديسمن لك عچو مر رجاو چورنان تبت كسو اندی درسو يه دول ملکتوان چانو كاسمونو ننگدي برکاتا اساز زاين زيناو چن يه سمانو በማህበራዊ ሚዲያው ላይ ንቁ ተሳትፎ የነበረውና በቤተ ክርስቲያን አገልጋይ የነበረው ወጣት በረከት ዶጊሶ በማህበራዊ የትስስር ገጹ ላይ በተደጋጋሚ የስንብት መልእክትን ካሰፈረ በኋላ ራሱን ሊያጠፋ ችሏል። የዚህ ወጣት ጉዳይ በእጅጉ አነጋጋሪ ነው። ውልደቱና እድገቱ በሐዋሳ ከተማ ሲሆን ከሰው ጋር የሚግባባ ጨዋታ የሚወድ ነበር። በመንፈሳዊ ህይወቱም እጅግ የተመሰገነ እግዚአብሔርን የሚወድ የሚፈራ አገልጋይ ነበር። በተለይም በርካቶች በሐዋሳ አዲስ ኪዳን ካናት ቤተክርስቲያን በነበረው የአገልግሎት ጊዜ ያውቁታል። ይህ ወጣት ያገባና የሁለት ልጆችም አባት በመሆን በትዳርና በስራ ምክንያት መኖሪያውን በሻሸመኔ ከተማ ካደረገ ሰነባበተ። ታዲያ ምክንያቱ ግልጽ ባልሆነ መልኩ ይሄ ሁሌ ደስተኛ የነበረውና ጫዋታ ወዳዱ ቤኪ ራሱን ማጥፋቱ ተገለጸ። ከዚህ ክስተት በፊት በማህበራዊ የትስስር ገጹ ላይ የለጠፋቸው ጽሑፎችን የቅርብ ጓደኞቹ ተመልክተው ለምን አልደረሱለትም የሚል ወገኖች ሲኖሩ የሱ የቅርብ የሆኑና የፌስቡክ ተከታዮቹ በተፈጥሮ ቀልደኛ የሆነ ልጅ ስለነበረም ጉዳዩ አልገባንም እንደ ከዚህ ቀደሙ ቀልድ ነበር የመሰለን ነገር ግን ቀልድም ልካለው በማለት አውርተናል በሰዓቱ አዲስ አበባ ስለነበረ ምላሽ አልሰጠንም ሲመጣና በአካል ስናገኘው እናወራዋለን ብለን سنጠብቀው መርዶ ቀደመን በማለት በሐዘን ይናገራሉ አሁንም የዚህ ወጣት የሞት መንስኤ በእጅጉ ያከራከረ ይገኛል ብዙሃኑ በማህበራዊ ድረገጽ ላይ ሲያንሸራሽሩት የነበረውን ጽሑፍ እንዲህና አስደምጣችሁ ከመሞቱ በፊት ላለፉት ብዙ ቀናት በፌስቡክ ለጥፉ ላይ ለሞት ነው የመጨረሻው ሳምንት ከልጄ ጋር ነገ ሞታለውና የመሳሰሉ ነገሮችን ማለቱ ይታያል መሞቱም በተለያዩ ማህበራዊ ሚዲያ እየተሰማ ይገኛል ይህ በፌስቡክ ስር የሚገኝ መረጃ ሲሆን ለምን ይሆን እንደዚህ ሲል የነበረው ለሚለው መረጃ ሊሆን ይችላል ተብሎ የሚገመተው ከሰው ጋር ማህበራዊ ኑሮ ይከብዳል ሲል ሰው ሲበደር ቀበረኝ ብሎ ይቀበላል ነገር ግን ሐቄን መልስልኝ ሲባል ፊቱን ያዞራል የሚል በመስለ የተደገፈ ጽሑፍ መለጠፉ ነው ምናልባት ይልስ ያበደረው ብድር ሰው ሊመልስለት ባለመቻሉ የኑሮ ችግር አጋጥሞት ልጄ ሲራብ ከመአት ሞት ይሻለኛል በማለት ሞቱን መርጦ ይሆናል ወይም ደግሞ ሊገድሉት የፈለጉ ሰዎች ፌስቡክን ሃክ በማድረግ ሊገድሉት ስላሰቡ በዚህ መልኩ የሄዱበት ርቀት ሊሆንም ይችላል ባትክሮት ምርመራ የሚያስፈልገው ጉዳይ ይመስለናል በዚህ ምድር ላይ سنኖር ብዙ የሚያስመረሩ ሞት በስንት ጣሙ የሚያስብሉ ሁኔታዎች ይከሰታሉ ሰማይ ምድሩም ዝግ የሚሆንብን ብዙ ቀናቶች ይኖራሉ እኔም ብዙ ጊዜ ሞትን የተመኘውባቸው ቀናቶች ነበር ነገር ግን የሚያልፉ ናቸው ከኛ የሚጠበቀው ታማኝ በሆነው ሁሉን በጊዜው በሚያደርገው አምላክ ፊት ያለማቋረጥ መጸለይ ነው ጭንቀታችንን ሁሉ በርሱ ላይ እንጣል እርሱ ሁሉን ውብ ያደርጋል በርግጥ ይወንድማችን ራሱን በኑሮ ምሬት ያጠፋ እንደሆነ እንደ ክርስቲያን ማህበራዊ ሚዲያ ተጠቃሚ እንዲሁም እንደ አንድ ሰባዊ ፍጥረት በተለይ የፌስቡክ ወዳጆች ሆናችሁ ያን ሁሉ ልጥፍ እያያያችሁ ያልደረሳችሁለት ከዚህ ሁሉ ተማሩ ሰው ሲሞት ከመጮ ሲቸግረውም ስሜቱን በዚህ መልኩ ለሳምንታት ሲገልጽ መድረስ ወይም መርዳት መታደግ እንዲሁም ያለበት ሁኔታ ማጣራት እንዳለባችሁ ተማሩ የሚል መልእክት የተለያዩ ግለሰቦች በማህበራዊ የትስስር ገጻቸው ላይ ለጥፈውት ተመልክተናል ታዲያ ይሄ ሁሉ ከተፈጠረ በኋላ የወንድማችን በረከት ዶጊሶን ቤተሰብ ደርሰን አግኝተናቸዋል አጽናንተናቸውማል ምን ማለት እንደምንችል ባናውቅም ሀዘኑ እንኳን ለቤተሰቦቹ ለኛም ከባድ ነው
ያሉበትን ሁኔታ እንደኛ ቀርቦ ላያቸው ከውስጥ የማይጠፋ ራስ ምታት ይሆንበታል። ብዙዎች ከሀገር ውስጥና ከሀገር ውጭ ከተለያዩ አካባቢዎች ቤተሰቦቹን ለመርዳት እንደምትፈልጉ ነግራችሁን የስልክ አድራሻቸውንና የባንክ ሂሳብ ቁጥራቸውን እንድንነግራችሁ ለጠየቃችሁን ልበቅን የሆናችሁ ኢትዮጵያውያን በሙሉ ስክሪኑ ላይ በመተመለከቱት መልኩ የባለቤቱ ወይዘሮ ቢፍቱ ሁሴን ደቻሶና የእናቱን ወይዘሮ አበበሽ ዶጊሶ ባቾሬ የስልክ ቁጥርና የባንክ አካውንት አስቀምጠንላችኋል። እየደወላችሁ በማጽናናትና ከጎናቸው ትሆኑ ዘንድ ጥሪያችንን እናስተላልፋለን። የባለቤቱን አዘን አትጠይቁን። ምን ማለትና እንዴት መናገር እንደምንችል አናውቅም። በረከት በእናቱ አባት እጅ ማደጉንና የአባቱ ስምም በእሳቸው አባት ወይም በአያቱ ስም በረከት ዶጊሶ ተብሎ እንደሚጠራ እናቱ ነግረውናል። እንዲሁም ብቸኛና አንድ ታናሽ እህቱ መቅደስ ዶጊሶ ባቾሬ በአዋሳ ዩኒቨርሲቲ የሶስተኛ ዓመት ተማሪ መሆኗንና ሟች ወንድማችን በረከት ሲያስተምራት እንደነበረ ገልጸው ከእንግዲህ ልጄንስ ማን ያስተምርልኛል? ልጄ ሚስቱን፣ ልጆቹን፣ እህቱንና እኔን ጭምር ሜዳ ላይ ጥሎ ነው የሄደው በማለት በተስፋ መቁረጥ እየዬ ሲሉ አብረናቸው በለቅሶ ቆየን። የምትሰጡ እጆች ሁሉ እግዚአብሔር አምላክ ቤታችሁን፣ ኑሯችሁን፣ ጓዳችሁን፣ ቀሪ ዘመናችሁን ሁሉ አብዝቶ ይባርክ። በክብር በሞገስ በበረከት መጎብኘት ይሁንላችሁ። በስክሪኑ ላይ የባለቤቱን ወይዘሮ ቢፍቱ ሁሴን ደቻሳና የእናቱን ወይዘሮ አበበሽ ዶጊሶ ባቾሬ የስልክ ቁጥርና የባንክ አካውንት አለ። የበጎነት እጃችሁን ዘርግታችሁ የወንድማችንን ቤተሰብ ትረዱ ዘንድ ቤተኛ ቲዩብም ጥሪውን ያስተላልፋል። ለወንድማችን በረከት ዶጊሶ ቤተሰቦችና ወዳጅ ዘመዶች እግዚአብሔር አምላክ መጽናናቱን ይስጣቸው እንላለን። በተያያዘ መረጃም ተወዳጁ ድምፃዊ ዶክተር አሊ ቢራ ከዚህ ዓለም በሞት የመለየቱን ዜና ከተሰማበት ሰዓት አንስቶ በርካቶች ማዘናቸውን በማኅበራዊ የትስስር ገጻቸው ላይ ሲለጥፉ ተመልክተናል። ድምፃዊ አሊ ቢራ በአዳማ አጠቃላይ ሆስፒታል በሕክምና ሲረዳ ቆይቶ ነገር ግን ከሕመሙ ሊያገግም ባለመቻሉ ሕይወቱ በትናንትናው ዕለት ሊያልፍ ችሏል። የዚህ ተወዳጅ ሙዚቀኛም የቀብር ሥነ ሥርዓት በትውልድ አገሩ እንደሚከናወን ያገኘነው መረጃ ያመላክታል። ይህንንም አስመልክቶ ከማለዳው አንስቶ የአርቲስት አሊ ቢራ አስክሬን ከቦሌ ዓለም አቀፍ አውሮፕላን ማረፊያ ወደ ወዳጅነት አደባባይ ታጅቦ መሸኘቱ ተገልጿል። የአርቲስት አሊ ቢራ አስክሬን ቀደም ሲል ከቢሾፍቱ አዲስ አበባ ቦሌ ዓለም አቀፍ አውሮፕላን ማረፊያ፣ በአሁኑ ሰዓት አስክሬኑ ከቦሌ አውሮፕላን ማረፊያ ወደ ወዳጅነት አደባባይ ታጅቦ መሸኘቱ ተገልጿል። አንጋፋው አርቲስት ባደረበት ሕመም በሕክምና ሲረዳ ቆይቶ በ75 ዓመቱ ከትናንት በስቲያ ሕይወቱ ማለፉ ይታወቃል። የአርቲስቱ አስክሬን በወዳጅነት አደባባይ የክብርና የጀግና ስንብት ከተደረገለት በኋላ ወደ ድሬዳዋ እንደሚሸኝም የቀብር ሥነ ሥርዓቱም በዚያ እንደሚካሄድ ያገኘነው መረጃ ያመላክታል። ለአርቲስት አሊ ቢራ ቤተሰቦችና ወዳጆች እግዚአብሔር አምላክ መጽናናቱን ይስጣቸው እንላለን።